مرقس مراف 6 قطر 1 ዛሬ ክፍል 18 ነው ምንመለከተው ከዚያም ወጥቶ ወደ ገዛ ሀገሩ መጣ ደቀ መዛሙርቱም ተከተሉት ሰንበትም በሆነ ጊዜ በመኩራብ ያስተምር ጀመር ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው ለዚህ የተሰጠችው ጥበብ ምንድናት በእጁም የሚደረጉ እንደነዚህ ያሉ ታምራት ምንድናቸው ይህስ ጸራቢው የማርያም ልጅ ያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን እውቶቹስ በዚህ በእኛ ዘንድ አይደሉምን አሉ ይሰናከሉበትም ነበር ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም አልተቻለም ስላለማመናቸው ተደነቀ በመንደሮችም እያስተማረ ይዞር ነበር ዛሬ እስከ ምራፍ ማነው እዚሁ ምራፍ እስከ ቁጥር 29 ድረስ ነው የምንሄደው ትምርቱን ንግባና እዛ ውስጥ ያነበብን እንሄዳለን ማለት ነው ጌታ የተመሰገነ ይሁን ለምጽፉ ማርቆስ ምራፍ 6 ቁጥር 1 እስከ 29 ድረስ ያለውን ነው የምንመለከተው ይሄ ማርቆስ ምራፍ 6 ቁጥር 1 እስከ 29 ድረስ ሶስት ትልልቅ ክፍሎች ነው ያሉት። የመጀመሪያው ክፍል አሁን እዚህ ጋር እንዳነበብነው ጌታችን ኢየሱስ ክርስቶስ ወደ ገዛ ዘመዶቹ ወደ አደገበት መንደር ሄዶ የገጠመውን አለማመን ወይም ተቃውሞውን ነው የሚናገረው። ሁለተኛው ክፍል ግን 12ቱን ጠርቶ ሁለት ሁለት አርጎ ሲልካቸው እና በሚልክበት ጊዜ የሰጣቸውን ትእዛዝ ዝርዝር መግለጫ ነው የምናገኘው። ሶስተኛው ደግሞ የመጥምቁ ዮሐንስ አንገት ሲቆረጥና ሰማዕት ሆኖ ሲያልፍ ይነግረናል። ለሶስት ነገሮችን ምን ያገናኛቸዋል የሚለው ነገር ትልቅ ጥያቄ ነው። ምክንያቱም የተለያዩ ሴግመንቶች ስለሆኑ ምንድነው የሚያገናኛቸው የሚለው ነው። የሚያገናኛቸው ነገር ልንገራችሁና ወደ ትምህርቱ ልሂድ። የሚያገናኛቸው ነገር አለማመን እና እምነት ነው። እንደምታስታውሱት ማርቆስ ምራፍ 3 ላይ ስንማር የራሱ እንኳን ቤተሰቦች የሆኑ አበደ ብለው ካገልግሎቱታ ሊነጥቁት መጥተው ማርቆስ ነግሮን ነበር። የራሱ የሆኑት አያምኑበትም ነበር ችግር ነበራቸው። ምራፍ 4 ላይ ደግሞ የዘሪው ምሳሌ የተነገረው የእግዚአብሔር ቃል በሰው ልብ ውስጥ ሲመጣ በአንዱ ዘንድ የሚያፈራው በአንዱ ዘንድ ደግሞ የማያፈራው ልዩነት የሚያመጣው የሚያፈራው መልካሙ መሬት በእምነት ቃሉን የሚቀበለውን ሰው ይመስላል ብሎ ነው የሚናገረው። ስለማመንና ስለአለማመን ነው ምራፍ 4 የሚናገረው። እንደው ምራፍ 4ን ሲጨርስ መጨረሻ ላይ በባህር ላይ ሲሄዱ በታንኳ ሳሉ ማዕበሉ ስለተነሳባቸው ልንጠፋ ነው አይገድህም ወይ ባሉት ጊዜ ጌታ ኢየሱስ ምን አላቸው? እናንተ እምነት የሌላችሁ ስለምን አታምኑም ብሎ አላቸው። ስለማመንና አለማመን ነገር ነው። ወደ ምራፍ 5 بنዘል ምራፍ 5 ላይ የምናገኘው ኢያኢሮስ የምክራብ አለቃው ልጅ ታማ ናና ባክጅንጭነ ፈውሳት ትድናለች ብሎ በእምነት ተናገረ። ጌታም ብድግ ብሎ በመንገድ ሲሄድለት ሳለ የ12 ዓመት ሙሉ ደም ይፈሳት የነበረ ሴት ትገባና በእምነት የልብሱን ጫፍ ብቻ ይዳሰስኩ እንደሆነ እድናለሁ ትላለች። ስለማመኗም ትፈወስና ጌታ እምነት ሻድኖሻል ይላታል። ወዲያው ኢያኢሮስ ልጅህ ሞቷል ሲሉት ጌታ ምንድነው ያለው? እመን ብቻ እንጂ አትፍራሉ። ስለማመን ነገር ነው የሚናገረው። ስለዚህ ማርቆስ ሲጽፈው ስለማመንና አለማመን እያንደረደረ የነገረን ይመጣና ምራፍ 6 ላይ አለማመን ሲገባ ያሳየናል። ባለማመን ምክንያት ምንም ታምር ሊያደርግ አልቻለም ብሎ ይነግረንና ወዲያው በዚህ ምክንያት ሰዎች ስለማያምኑ ሰዎች ስለማይቀበሉ ስራው ይቆማል ወይ? አይ አይቆምም። ባያምኑም ቢያምኑም ቢቀበሉም ባይቀበሉም ስራው መቀጠል ስላለበት እንደውም ጌታ ኢየሱስ ሁለት ሁለት አድርጎ ደቀ መዛሙርቱን ሐዋርያቱን ይልካቸዋል። አላመኑም ተብሎ ስራው አይቆምም። አልተቀበሉም ተብሎ ስራው አይቆምም። የሚነገር ወንጌል ነው፣ የሚታወጅ አዋጅ ነው። ይልካቸዋል እና ሲልካቸው ምን ይላቸዋል? ባያምኗችሁ ባይቀበሏችሁ ባይሰሟችሁ ይላል። ምክንያቱም የማይሰሙ የማይቀበሉ እንዳሉ ስለሚያውቅ የልብሳ የግራችሁን አዋራ አራግፋችሁ ውጡ። ይሄን ብቻ ሳይሆን እስከ ሞት ድረስ የታመኑ ሊሆኑ እንደሚገባቸው ይነግራቸዋል። ማርቆስ ወዳውም ይላል ተልእኮን ለመፈጸም እስከ ሞት ድረስ የሄደ አንድ ምሳሌ መጥምቁ ዮሐንስን ያመጣላቸዋል። እነዚህ ሶስት ነገሮች የሚያዙት በዚህ ምክንያት ነው።
على ما من يسوع المسيح سيجنانيو يهونون نجاري نجرانال لك أما زمرتوشن بزي على ما من بتك أو مكاكل إلى كاشوار سيلك أشجعن ثمانيوش مون على بتشوس كموت درس كموت درس يثمن عند مسالي مت مكوانس تارك يا متانا زعائك عمر كزابو هالعنس تملس هو يهونون نجار سينا غروت ميكتلو سامت كتاب فكر من يهون المالتنو لجاميس الملكتو نجارو ميازو بزي مكنياتنو كني قرناشو ما من النعل ما من تلك ليونة يا متال بتأم تلك ليونة يا متال سو بأمنة هيك زابيرن كالسي سما يلوة تبتال كلام منا دعمو على تقبلوا منا منم عيتك مو أمنة سينور مصر جوا شالوت يا شيء أسرارنا تام الدمي فساتين برش سيد بأمنة يلبسون شاف نكتة تفوسا دانج مدانهم بس أونا توأوكش evidence علو ياريوس الليج أمنو يسوسين يزهيدا أمن بتشات فرا بالوغزي أمنو قوما يموت ريساك أسكسولت ياساينال عالم أمن بينورم منكوا بيجت من منكوا سويش ونجلس نجراتشوا عالم أمن بينورم منكوا نجارو يميك أتل نجار رنجي يميك قوم نجار شرسو عدلهم يوحناس نعمت أمت على الألب مسالي يوحناس سبكتو لدهام لهبتام بيت لتنشوم لتلكم نبر بيساموت نعمت تبي تمكم بيت تمكم بكاومم بيدقفوتم يوحناس اسكاموت درس عنقتون اسكاميسات الدرس لتلاك بتلكو قومو ناقينيوال بنقراش اللهي على ما من مالث من مالث على ما من مالث من مالث بماركوس وانجيلوس دقاق من ناقينيو على ما من يجزاهيرن قالنا يجزاهيرن ملك تنيا على مكمل مالته. يسوع كرسوس يمنجس يجزاهير منجس أواجه ينقراشوا يجزاهير منجس قال ينقراشوا وانجيل يسبك اللهشوا. سيمتا تمرتون النامان النتون عن مكمل مسلو يا بماركوس وانجيل أستعيد على مامن. إن دي هينت على مامن سو ويبك علي قال سؤال ويبدر جيتو يقال سؤال. من الباتي هنا لما سردات هاري أسرام رافاس راسوست قابلنهد تاقن يالله شو هاري أسرام رافاس راسوست لايب أنت اكسلنا قن يالله هاري أسرام رافاس راسوست عند الزهيلان قطر أرباس منتي جمرو لامببو نانت هالله شو كامسا جمرو نالله شو لكارباس منتي جمرو لامببو أهزابم سمتو دس على تشو إلى ليه هونو بانس أوكيانو أهزابم سمتو دس على تشو يجزاهيرنم قال أكبرو لزلالم هي وتتزجاجول أمنو يجيتام قال باجرول تصفافا أيهود جن يميامل كوتن يكبروتن سيتوتشنا يكتمون مكوانت أوكو ببأولوسنا ببرناباس لاي سدتنا سنستو كأجراتشو أو تواتشو النرسوجن يجراتشون تبيع راقفو باتشو وده إيكونيون متو بدك أما زامورتم دستنا من فسكودس ملا باتشوا. إيكونيون دعو منن دهونا مرافع سرات قتلنا كتران دنا هلا تنامبو. بإيكونيونم عندك أدمو وده أيهود مكراب جبتوا كأيهود الناك غريك سوتش بزوس كيامنو درستنا عجرو. يا لام منو تأيهود جن يا هذاب اللب بوند موشلاي عن نساسو أسكفوم بلوين نجرا. بتأم زيكا جلس بونا جر من ناجين يالو من دنو يجزاير كارسي سبك. كأحزاب يهونو أيهود يالهونو سوتش قالون سمتوا بتعم ده سالتشو لمامن شالو بمن مكنات يمتاو يمسراش إخزابير بزر مكبر سايحون أيهود أحزاب بلو سايحون بكرسوس يميامنوتن هلو اندمي كبر هلو بهاتيات ندودوكو هلو بس أجان دمي دونو إهن نانت وانجيل سينغراتشو دس بلاشو أحزابوشو تكبلو أحزابوشو ملك تنياونم ملك تونم تكبلو أيهود يهونو تجين አልተቀበሉ መልእክቱንም አልተቀበሉ መልእክተኞቹንም አልተቀበሉ እንደውም ያነሳሱ ጀመር በሰዎች ልብስ ክፋትና አመጽ አይሁዳውያኑስ ዘርተው ከከተማ አባረሯቸው ካንጾኪያ እንዲወጡ አደረጓቸው በኢቆኒዮንስ ገቡ ኢቆኒዮንም ሲመጡ አይሁድ እንደዚሁ ያደረጉት ወደሚቀጥለው ከተማ ያባረሯቸዋል አለማመን የእግዚአብሔርን ቃልና መልእክተኛውን አለመቀበል ማለት ነው እንደዚህ አይነት አለማመን ደግሞ ሰው በቃሉ በተግባርም ሊገልጸው እንደሚችል እዚህ ቦታ ላይ እናገኛለን የዛሬው ትምርታችን ዋናው ይሄን እነዚህ ሶስት ክፍል ምናይበት ዋናው ምክንያት በእምነት መከተል እንደጀመርን በእምነት የተሰጠንን ተልኮ መፈጸም ይገባናል የሚያስጠይቀን ዋጋ እንኳን ቢኖር ያንን ለመከፈል ዝግጆች መሆን እንዳለብን ይሄ ክፍል ያስረዳናል
كتراندن النملكتو ماركوس مراف سدس كتراند كزيا وطو ودقزا أغرو متا بلوين ناقرال دك أمزامورتم تكتلوت كزيا وطو ميلو قال مرافا مستلات زيلات شوال يتندن برا يتندن برا بيرغسون الله يانن مكابر بيت يادرين برونسو فووسو بتانقوات شاقرو ودكفر النهوم نيمتوت ككفر النهوم وطو ودقزا أغرو ودنازريت متا ودهايا هايا مستمايل مهيدا لبت ساوز نو يمتوت مالتنو ككفرنا هموتو وده نازريت نو يمتاو وده نازريت سيمت اغن دك امزامورتم تكتلو تال لدك امزامورتو on the job training نو اهون على ما من سيقت ما تشو وده فيت انديت هاندل اندمي ادرغوت بما من مسنات اندمي ميقبات تشو فانتو يدرس ميدن دال لبات تشو practically مين ماروبت نغروستنو ميوس دات تشو دك امزامورتم يكتلو تال انا جيتا كفرنا هم ككفرنا هم متو نازريت سيقبا هولي اندمي ادرغو وده مكراب نهيرو ወደ ምክራብ ነው ሄደው የመጀመሪያው ደግሞ አይደለም ተዚላቹዋ ሉቃስ 4 ላይ ወይም ደግሞ ማርቆስ ምዕራፍ 1 ላይ እናገኘዋለን የመጀመሪያው አይደለም እንደዚህ ሲገባ ወደ ሲመጣ እንደውም ሉቃስ 4 ላይ ወደ ምክራብ ገብቶ የመጽሐፍ ጥቅል ሰጡት ጥቅሉን ሲከፍተው ከኢሳይያስ ትንቢት ነው አነበበው እንደ መሲህነቱ እንደ ተላከ ሐዋርያነቱ እንደ እግዚአብሔር ልጅነቱ እንደ ተቀባው መሲህ የሥራው ድርሻው ምን እንደሆነ ዝርዝር ከዛ ላይ አንብቦ ዛሬ ይሄ በፊታችሁ ተፈጸመ ብሎ እንዳላቸው እናገኛለን ሉቃስ 4 ከ16 ከ30 ያለው ነው የምታገኙት ሁሉም ይመስክሩለት ነበር ይላል ቃሉን ሲሰብክ ቃሉን ሲናገር ሁሉም ይመስክሩለት ነበር ከአፉ ከመወጣው ከጸጋ ቃል የተነሳ እየተደነቁ ይናገሩ ነበር ምንም ጥርጥር አለባችሁ የሚናገረው ትምርት በጣም አስደናቂ ነገር ነው የጸጋ ቃል ነው የኃይል ቃል ነው የስልጣን ቃል ነው ግን ይሄ የዮሴፍ ልጅ አይደለም ምን ይሉ ነበር ይላል በቃ ይሄ ነበርቸው ዛሬም ማርቆስ 6 ላይ የምታነቡት እሱን ነው በቃ ይሄ የዮሴፍ ልጅ አይደለም ምን ይሉ ይላሉ ምንድነው ወደዚህ እንዲመጡ ያደረጋቸው ነገሮች ባጭር ቃል አወኩሽ ናኩሽ ይባላል ያውቁታል የቱ ቤት እንደተወለደ ያቃሉ እንዴት እንዳደገ ያቃሉ የተጫወተውን ጫወታ ያቃሉ ከነማ ጋር ይጫወት እንደነበር ያውቃሉ በጣም ያገር ልጅ የከተማው ቦይ ሆነላቸው በቃ የሚያቆት አንተ ልጅ የሚሉት አይነት ሆነባቸው ፋሚሊያሪቲ ብሪድስ ኮንቴምፕት የሚል አባባል አለ ፑብሊስ የሚባል ሰው ሶሪያዊ ነው የተናገረው በጣም መጣውቅ ንቀትን ይወልዳል ይላል እና በጣም ስላወቁት ከየት አመጣው ይሄ የሚያደርገው ነገር ከየት አገኘው ጥበቡስ የሚናገርበት ያፉ ጥበብ ምንድነች እቺ በእጁ የሚደረጉት ታምራቶች ምንድናቸው ይሄ ጸራቢው አይደለም የማርያም ልጅ ያዕቆብ የዮሳም የይሁዳ የስምዖን ወንድም አይደለም እህቶቹስ በእኛ ዘንድ አይደሉም ምንድነው ይሄ አሉት በጣም የሚያቆት ሆነባቸው በጣም የሚያቆት ሆነባቸው እና ምንጩ ምንድነው እግዚአብሔር ነው ካሉ ሊሰሙት ነው እንዳይሉ ደግሞ ያቆታል ስለዚህ ብዙ ጊዜ ካጋንንት ነው ከጋኔል ነው በጋኔል አለቃ ነው ይሉታል ስላወቁት እና አለማመኑን ያመጣባቸው አንዱ ነገር በጣም ስለሚያቆት እንደው ስለለመድ ነው የቀለለብን ነገር ይኖር ይሆን ስለለመድ ነው የቀለለብን ነገር የእግዚአብሔር ነገር ወይ የእግዚአብሔር አገልጋይ ወይ የእግዚአብሔር ቤት ወይ እግዚአብሔር ተዛዝ ቃሉ ወይ እግዚአብሔር ልጆች ወንድሞችና አህቶች ባጠገባችን ያሉ እንደማንኛውም ነገር ስለለመድ ነው ብቻ ሆነብን እግዚአብሔር ይርዳን እግዚአብሔር ስላለበት የሚለመድ ነገር መሆን አይችልም ቀላል መሆን አይችልም ውድ ነገር ነው ክቡር ነገር ነው የእግዚአብሔር የሆነ ነገር ከመጣ ዲዘርቭ ስላረግ ነው ሳይሆን ጸጋ ስለገባ ነው ምረት ስለገባ ነው ያገኘነውና በጣም ውድ ክቡር ነገር የምንሳሳለት ሊሆን ይገባል እግዚአብሔርም እንደዛ ይርዳ ወዳደገበት
ወደ ገዛ ከተማ ወደ ገዛ ወገኖቹ ወደ ዘመዶቹ መጣ ዮሐንስ ወንጌል ለሱ አይደለም የሚለው ወደ ገዛ ወገኖቹ መጣ እነሱም አልተቀበሉትም ብሎ ይናገራል እና ምንድነው የሚለው ማርቆስ ምዕራፍ 1 ላይ እንደው ዘመዶቹ አይደሉምን አሉ ይልና ይሰናከሉበትም ነበር ብሎ ነው የሚናገረው ይሰናከሉበትም ነበር ምን ማለት ነው መሰናከል ማለት ማሰናከያ ማለት እንቅፋት ማስቀመጥ ማለት ነው ወይም ወጥመድ ማስቀመጥ ማለት ነው እንደ እንቅፋት እንደ ወጥመድ የሚሆን ነገር ነውና ኢየሱስ ለነሱ ማሰናከያ ነው የሆነባቸው ወጥመድ ነው የሆነባቸው ምክንያቱም እንዳይቀበሉት በጣም ለምደውታል የሚያውቁት ነው ሁሉን ነገሩን ስለሚያውቁ ማሰናከያ ሆነባቸው ይጣባበቃሉ የእግዚአብሔርን ነገር ግን የእግዚአብሔርን ነገር የሚጣባበቁት በእነሱ መንገድ ነው እሱ ደግሞ በእነሱ መንገድ አልመጣም በጣም የሚያውቁት ቀለል ብሎ ነው የመጣላቸው እና ይሰናከሉበት ነበር ማሰናከያንም ተጣቁት ማቴዎስ ወንጌል ምዕራፍ 5 ላይ ጌታ ቀኝ አይንህ ብታሰናክልህ አውጣትና ጣላት ሙሉ ሰውነቱ ወደ ሲኦል ከመሄድ ከመጣለልክ ካካለህ አንድ ቢጠፋ ይሻላል ብሎ ማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ ተናግሯል አይንህ ቢያሰናክልህ አይን እንዴት ነው የሚያሰናክለው ካላችሁ ቁጥር 28 ላይ አለ ወደ ሴት ያያት በልቡ የተመኛት ብሎ የሚነገረው ቃል አለ እና አይንህ እንደዚህ ማሰናከያ የሚሆንብህ ወደ እግዚአብሔር መንግስት እንዳትገባ የሚያስቸግርህ ከሆነ ብሎ እንደሚለው ጌታ ኢየሱስ ማሰናከያ ነው የሆነባቸው ፊልለፊታቸው ቆሞ የእግዚአብሔርን ነገር ይነግራቸዋል እንዳይቀበሉት የሚያውቁት ሆነባቸው የለመዱት ሆነባቸው በጣም የሚያውቁት ሆነባቸው እና they couldn't explain him ma soon እንዲ ነው ብሎ ኢየሱስን ማስረዳት አቃታቸው ስለዚህ the best option መቃወም ለነሱ የተረፋቸው አለማመን አንቀበልም ማለት ሆነ ለነሱ የቀራቸው ጌታ ከዚህ ይጠብቃ እና ጌታ ኢየሱስ መልስ ሰጣቸው ምንድነው መልሱ ቁጥር 4 ላይ ታገኙታላችሁ ማርቆስ ምዕራፍ 6 ቁጥር 4 ላይ ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም በግልጽ ማን እንደሆነ ነገራቸው በዚህ አባባሉ እንዴት ከነብያቱ መካከል ብዙዎቹ አባቶቻቸው እንደተቃወሟቸው ልክ እንደዚያ እሱ እንደሚያውቁት አናጺው እንደሚያውቁት የማርያም ልጅ መቼም በነሱ ባህል እኛ ምንካፈል ይመስለኛል ሰውን ስንጠራው በአባቱ በኩል ነው ምንጠራው የከሌ ልጅ ነው ምንለው ግን በነገር ሊወጉት ስለፈለጉ ሊያቃልሉት ስለፈለጉ የማርያም ልጅ ብለው ነው የሚሉት ነገር ስላላቸው ጸራቢው ብለው ነው የሚጠሩት በቃም በጣም የናቁት ሆነባቸው እና ጌታ ምን አላቸው ነው ነብይ በገዛ ቤቱ ነው ብሎ ማን ነብይነቱን መሲህነቱን ነገራቸው ደጋግሞ ነግሯቸዋል የእግዚአብሔር ልጅ እንደሆነ የሰው ልጅ እንደሆነ ደጋግሞ በተለያየ ስፍራ ነግሯቸዋል ሆኖም እነሱ አክብረው ሊቀበሉት አልቻሉ ማክበር ሬቨረንስ ለሱ እንዲኖራቸው ማድረግ ነው ለሱ የሚሆን የሚገባውን ፍርሃት ሰጥተው ማስተናገድ ነው የሚገባቸውና ያን ሊያደርጉ አልቻሉ የሚያውቁት ሆነባቸው በጣም የሚያውቁት ሆነባቸው አይሁዶች ችግራቸው እሱ ነው በጣም ትልቁ ችግራቸው እሱ ነው መሲህ ይጠብቃሉ የእግዚአብሔር አዳኝ እንደሚመጣ ይጠብቃሉ ግን ሲመጣ ብለው የሳሉት ስዕል እና እሱ የመጣበት የበረት መወለዱ ከሚያውቁት ሰፈር መሆኑ በልጆቻቸው መካከል ማደጉ ወንድሞቹን እህቶቹን ማወቃቸው እነዚህ ነገሮች በጣም ትልቅ ማሰናከያ ሆነባቸው ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይህም ለአይሁድ ማሰናከያ ለአህዛብ ሞኝነት ነው ለአይሁድ ማሰናከያ የሚሆነው እንዴት ነው ይሄ የእግዚአብሔር ልጅ የሚሆነው በጣም ያቆታል በጣም ለምደውታል ለአህዛብ ሞኝነት የሚሆነው መስቀል ላይ የሞተ ሰው አዳኝ ማለታችሁ ትገርማላችሁ ነው የሚሉት እና መጨረሻ ላይ ምዕራፍ 6 ቁጥር 5 ጋር ስትሄዱ ምታገኙት ነገር አለ በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም not even one በጥቂቶች ላይ እጁን ከመጫን በስተቀር ተአምር ማድረግ አልቻለም ይላል
جيتا هايلات روت سايهون هايلون ليجنس ميشيلبت سووش تقبلوا ليفوسوا ميشيلبت انفايرومنت امنتو اتموسفيرو النبر نا بيتو دبابو استايتاچو املكاكاتاچو كسو ميوطاون هايل لمقبل سايهون كيت اغنيو مندنو هي صرابيو يا مريم ليش አይደለም እንዴ የና ያቆብ የና ይሁዳ ወንድም አይደለም እንዴ እህቶቹ በእኛ መካከለ ያሉ አይደሉም እንዴ ነው አትሞስፌር ቤቱ የሞላው እንደሱ ጌታ سنሰበሰብ እንዴ ካለ ማአት ይጠብቀን በእውነት ይሄ በጣም በጣም መወገድ ያለበት በጣም መቃወም ያለብን ነገር ነው ነገሩ መንፈስም ነው መንፈሱ ልንቃወም ይገባል አምሮአችንን ለጌታ ቃል እናስገዛ ይገባናል ባለን ፋይበር በሙሉ ተቃውመ ነው ከተሰበሰብን ጌታ ኢየሱስ መጥቶ ኃይሉን መግለጽ የሚችልበት ፌቨራብል አትሞስፌር በቀላሉ ሰዎች ሊገናኙት እንደሚችሉ አይነት ያርግልን በእውነት እና መካከላቸው እግዚአብሔር ልጅ አለ መፍጠር የሚችል መፈወስ የሚችል መርዳት የሚችል ታሪካቸውን መቀየር የሚችል አለላቸው ግን ምንም ማድረግ አልቻለም ይለናል ስላለማመናቸው ተደነቀ ይላል መጽሐፍ ቅዱስ ውስጥ ጌታችን ኢየሱስ ክርስቶስ ተደነቀ የሚለው ቃል ያለው ሁለት ቦታ ነው አንዱ ሉቃስ ምዕራፍ 7 ላይ ያ መቶ አለቃው መጥቶ ልጄ ታማብኛለች ብሎ ባለ ጊዜ ጌታ ሊሄድ ሲል ኖ መምጣት አያስፈልግም አንተ እዛው ባለህበት ቃል ብቻ ተናገር ይሆናል አለው ጌታም በጣም ተደነቀ በእስራኤል እንኳን እንዲያለገኘው እንኳን ከሮማዊ መቶ አለቃ በጣም ተደነቀ ሂድ እንዳመንክ ይሆንልህ አለው በዛች ሰዓት ተፈወሰለት በዚያ ተደንቋል ያስደነቀው እምነቱ ነው እዚህ ጋር ደግሞ እንደገና አስደነቀው አይገርማችሁ የሰው ልብ ምን እንደሆነ የሚያውቅ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱን የሚያስደንቀው ነገር ሲመጣ ሁሉንም የሚያውቅ ግን ተደነቀ ሰው ነው ተደነቀ ያስደነቁት ምንም አይነት ታምር በመካከላቸው ቢያደርግ የቱንም አህል ቢያስተምር ልባቸው ከማመን ዘገየ ውስጣቸው ተሰናከለ ምናቀው እኮ ነው አይነት ነው የሚሉት በጣም ተደነቀ ያለማመናቸው ቢያምኑስ ቢያሰውኩኝ ቢያምኑ ምን ያረጉ ነበር እስካሁን ማርቆስ እንደተማ ቢያምኑማ ለክሱ ዝቤት ገባ ሲባል ምኩራብ ገባ ከተባለ ወይም ደግሞ ጴጥሮስ ቤት ገባ ከተባለ ወደ ገባ ቤት በሙሉ ቢያምኑማ ኖሮ እንደ ቅፍርና ሆሙ ቢያምኑማ ኖሮ የሚያረጉት ምን ነበር በሙሉ በሽተኛውን ከየቤቱ ተሸክሙ ነበር የሚመጣው ሽባውን ጉንድሹን አንካሳውን እውሩን በሙሉ ይዘው ይመጡ ነበር የተበላሸባቸው ነገር በሙሉ ያመጡ ነበር ለምን ላመነ ሰው ሚሳነው ነገር ምንም የለም ብሎ ስለሚያምን በሽታውን ሊፈውስ እንደሚችል ያምናል የሞተውን ሊያስነሳ እንደሚችል ያምናል ጋኔን የሚጠላውን ሊፈውሰው እንደሚችል ያምናል ጨለማውን ሊያበራለት እንደሚችል ያምናል የሚያምን ነገሩን ይዞ ወደ ኢየሱስ ነው የሚመጣው የሚያምን ጉዳዩን ይዞ ወደ ኢየሱስ ነው የሚመጣው ስላለማመናቸው ግን እነሱም አልተፈወሱም በቤታቸው አሉ በሽተኛም እንደታሰረ ተቀምጧል እግዚአብሔር ይጣበቃል ዕብራውያን ምዕራፍ 6 እንደዚህ ይላል ቁጥር 6 ዕብራውያን ምዕራፍ 11 ቁጥር 6 ያለ እምነትም ደስ ማሰኘት አይቻልም ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋዋል ብሎ ይናገራል በቃ ይሄ ፕሪንሲፕል ነው ማንንም ወደ እግዚአብሔር የሚቀርብ ሰው ካለ በጸሎት ወደ እግዚአብሔር የሚደርስ ሰው በልመና በመልጃ በመስጋና ወደ እግዚአብሔር የሚቀርብ ሰው ጉዳይ ከእግዚአብሔር ጋር ኖሮት እግዚአብሔርን አፕሮች የሚያደርግ ሰው ምንድነው ማድረግ ያለበት ማመን አለበት ካላመነ እግዚአብሔርን ደስ አያሰኝ እግዚአብሔር ይርዳን የሚያስደንቅ እምነት ይሁንልን ከምን ሰማው በላይ ማመን እንድንችል ካየነው በላይ ማመን እንድንችል ከገጠመን ነገር በላይ ማመን እንድንችል እግዚአብሔር ይችላል የሚል መንፈስ ያገኘን እኛንም ልጆቻችንን ሁሉ እግዚአብሔር እንደዛ ያገኘን ወገኖች ሆይ ሲምፕል እንደ ህፃን ልጅ በአባቱ ፊት እንደሚኖረው እምነት እንደዛ አይነት የልጅ እምነት እግዚአብሔር ያድርግልን ያድርግልን እስቲ ልጆቻችን አስንጻል እግዚአብሔር አባት ሆይ ይሄ ቤት ያንተ ቤት ነው ይሄ ጉባኤ ያንተ ጉባኤ ነው ጌታ እግዚአብሔር ሆይ አንተ ዋነኛ ነህ ባለቤቱ አንተ ነህ በልጅ በኢየሱስ ክርስቶስ ደም በሞቱና በትንሳኤው ለራስህ ያደረከው ጉባኤ ያንተ ነው
ودزي متى جيتا اغزابير هوي سو ببيتو قلف اندمينورو ودفلقبت كفل ليغا با سلطان النامبت اندمينورو انت بالمبتنا انت بالسلطان بنيا زند امنتي هوني نجيتا بزو يسمانينيا اندن نامنه اردان بزو يايينيا اندن نقبل اردان بنيا زند هل جزي متفلقو امنت اندي جنس اليالو የምትፈልገው እምነት በእኛ ዘንድ እንዲገኝ ጸልያለሁ የፈሰሰውን ልታነሳ እንደምትችል አምነን ጌታ እግዚአብሔር ባህሩን መክፈል እንደምትችል አምነን የወደቀውን ማንሳት እንደምትችል አምነን ለሁሉም ተስፋ አለው ብለን ተስፋ ይዘን አምነን እንድንገኝ የእምነት መንፈስ እንዲሞላበት ይሄን ጉባኤ ጸልያለሁ አንተ ኮንፈርታብል የምትሆንበት ጉባኤ ይሁን አንተ ኮንፈርታብል የምትሆንበት ብትገስጽ ብትመክር ብታጽናና የፈውስ ቃል ብትናገር ራእይ ብትሰጥ ኮንፈርት ተብሊ የምትሰራበት ቦታ ፈቃድህን ለመፈጸም ማትከለከልበት ጉባኤ እንዲሆን በኢየሱስ ስም ጸልያለሁ አምሮአችን ሁሉ በቃል የተማረከ ይሁን በምን ሰማው ቃል ጌታ ምርኮኞች እንድንሆን እንድናምን አሜን እንድንል ለቃልህ ለመንፈስህ አሜን የሚል መንፈስ እንዲያገኘን ጸልያለሁ ልባችን ከቃልህ ጋር እንዲስማማ ጸልያለሁ ሴቱ እንዲያምን ወንዱ እንዲያምን ልጆች እንዲያምኑ ወጣቶች እንዲያምኑ ይህ ማህበር በእምነት ጌታ እግዚአብሔር በፊትህ ሀብታም እንዲሆን ጸልያለሁ በእምነት ሀብታም እንዲሆን ጸልያለሁ ከችግራችን በላይ እንድናምን ከቻሌንጆቻችን በላይ እንድናምን ከገጠመን ነገር በላይ አንተ ትልቅ አርገን እንድናምን እጸልያለሁ ጌታ ሆይ ተመስገን እግዚአብሔር ይባርካችሁ አሁን ወደሚቀጥለው ታሪክ እንሄዳለን ክፍል 2 ማርቆስ ምዕራፍ 6 ከ7 እስከ 13 ድረስ ያለውን እናነባለን እንደዚህ ይላል ማርቆስ ምዕራፍ 6 ከቁጥር 7 እስከ 13 12ቱንም ወደርሱ ጠራ ሁለት ሁለቱን ሚልካቸው ጀመር በርኩሳን መናፍስትም ላይ ስልጣን ሰጣቸው ለመንገድም ከበትር በቀር እንጀራም ቢሆን ቀረጢትም ቢሆን መሐለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ ከማይቀበሏችሁና ከማይሰማችሁ ስፍራ ሁሉ ከዚያ ወጣችሁ ምስክር ይሆንባችሁ ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ እውነትላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው ወጣውም ንስሐ እንዲገቡ ሰበኩ ብዙ አጋንንትንም አወጡ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ቁጥር 6 መጨረሻ ላይ ያለው ወይም ቁጥር 6 ሁለተኛው ክፍል ያለው በመንደሮችም ያስተማረ ይዞር ነበር ይላል 7ን ከመጀመሩ በፊት በመንደሮችም ያስተማረ ይዞር ነበር ይላል ሲበሉት እንድገሙት አንድ ጊዜ አው ከዚያ ወጥቶ በአቅራቢያ ወዳሉት ልክ ሳያምኑት ሲቀሩ ልክ ባለማመን ሲመለከቱ ሲገረሙበት እሱም ደግሞ ባለማመናቸው ተደንቆ ከወጣ በኋላ ግን ያደረገው በዚያ አቅራቢያ ወዳሉት መንደሮች ይዞር ጀመር ካንዱ ወዳንዱ ይዟወር ነበር እሱን የሚነግረን በመንደሮችም ያስተማረ ይዞር ነበር ብሎ ነው የሚነግረን ይሄ ወደሚቀጥለው ታሪክ አሁን ሐዋርያቱ ሁለት ሁለት ሆነው ወደሚላኩበት ታሪክ መሸጋገሪያ ነው የሚሆነው ምክንያቱም ጌታ በሚዟወርበት ጊዜ በየመንደሩ በሚዟወርበት ጊዜ ኦብዘርቭ ያደረገው ያየው ነገር ነበር ያንንም እዝጋ መጥቀስ በጣም አስፈልጊ ነገር ነው የሥራውን ብዛት አየ በጣም ሰፊ ሥራ እንዳለ አየ የህዝቡንም ሁኔታ እንዴት ባለ ጉስቁልና እንዳሉ ተመለከተ ደግሞ ያለማመንን ጥንካሬ አየው እንደዚህ አይነት ሰፊ ነገር ሲኖር ጌታ ሥራውን ሳይሆን ያቆመው መናገሩን ሳይሆን ያቆመው ወደፊት የሚያስከድ እንደውም የበለጠ ሊያስከድ በሚችል ስትራቴጂ ነው የመጣው ማቴዎስ ወንጌል ምዕራፍ 9 ቁጥር 35 እስከ 38 ድረስ የህዝቡን ሁኔታ ይናገራል የጌታችንንም አገልግሎት ይገልጽልናል ማቴዎስ ወንጌል ምዕራፍ 9 ቁጥር 35 እስከ 38 ኢየሱስም በመክራቦቻቸው ያስተማረ የመንግስቱን ወንጌል እየሰበከ በህዝብ ያለውን ደዌና ህመም ሁሉ እየፈወሰ በከተሞችና በመንደሮች ሁሉ ይዞር ነበር ብሎ ይነግረናል ብዙ ህዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው ሰራተኞች ግን ጥቂቶች ናቸው እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑ አላቸው እና በየመንደሩ ሲዞር ያየው ነገር እሱ ነው የሰው ጨለማ ውስጥ የመቀመጥ ብዛት የሥራው ሰፊነት ደግሞ ሰራተኞቹ ጥቂት መሆናቸው አየ እና ህዝቡንም ደግሞ ያለባቸውን ጉስቁልና አይቶ ራራላቸው ይገርማቸዋል አገልግሎት የተሰጠው
እኔ ለመቀባት አይደለም እኔና እናንተ ለመቀባት እንትና ለማስፈኘት አይደለም አገልግሎት የተሰጠው ስለ ህዝቡ ነው የተቸገረ ሰው አለ ወንጌል ሊደርሰው የሚገባው አለ እግዚአብሔር ለወደቀው ዓለም ሲፈልግ ነው እኔና እናንተ ያገልግሎት ጸጋ የወንጌል አደራ የሰጠን በቁጥር አንድ እሱ ነው ያለው ጌታ አየ እና በቃ እነዚህ ሰራተኞች ያስፈልጋሉ አለ ሰራተኞች ያስፈልጋሉ አለ ትላንትና የነበረን ካርዋሽ ላይ 51 ሰዎች ነበር የነበሩት 25 መኪና የታጠበው 30 ሰዎች ናቸው ጌታ 30 ሰዎች ናቸው ወንጌል የሰሙት 9 ሰዎች ናቸው ጌታን የተቀበሉት በጣም ብዙ ስራ ነው ያለው ሁሉ ጊዜ ግን ሰራተኞች ጥቂት ናቸው ስራው ሰፊ ነው እና ጌታ አለማመን ቢገጥመውም እንኳን በየመንደሮቹ ሲሄድ ይሄንን አይቶ በቃ ነው አላችሁ ጠራችሁ ሁለት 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 አድርጎ ላካችሁ አገልግሎት የሚጀምረው ከመጠራት ነው ከመላክ ነው ላካችሁ ሁለት ሁለት አድርጎ ለምንድን ነው ሁለት ሁለት አድርጎ የሚልካችሁ ምክንያቱም ነገር ሁሉ በሁለት ወይም በሶስት ምስክር ይጸናል ስለሚል መጽሐፍ ቅዱስ በቃ ሁለት ሁለት ምስክርነታቸው እንዲጸና ሁለት ሁለት አድርጎ ላካችሁ ደሞ ሁለት ሁለት ሲሆኑ ጥሩ ነገር ነው አንደኛው ሲናገር አንደኛው ይጸልያል ያበረታታዋል ይደጋገፋሉ ለአካውንታቢሊቲው ለብዙ ነገር የሚጠቅም ስለሆነ ሁለት ሁለት አድርጎ ይልካቸዋል ምስክርነታቸውም እንዲጸና ሲልካቸው ግን ግልጽ የሆነ ትዕዛዝ ነው የሰጣቸው ስበኩ ለክሱ ይሰብክ እንደነበረው መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ይሰብክ እንደነበረ ንስሐ ስበኩ አላቸው በንስሐ የሚበሳጩ ሰዎች እንዳሉ አውቃለሁ ሰው አንድ ጌታን ከተቀበለ በኋላ ምናምን የሚሉ አሉ ካዋጣ ከተለበት ግን በቃ ወንጌል ንስሐ ክርስቶስ ነቢያቱ ንስሐን የሰበኩት ጌታ ኢየሱስ ንስሐን የሰበከው እና ሐዋርያ ጴጥሮስ ሐዋርያ ሥራ ምዕራፍ 2 ላይ ተነስተው መንፈስ ቅዱስ ተሞልቶ ንስሐ ግቡ ነው ያሉት ጳውሎስ ንስሐ ግቡ ነው ያለው እኔ ታዲያ ሌላ ምን ልችላለሁ ንስሐ ግቡ ኮንፈርት አይሰጥም ለሰዎችን ኮንፈርታብል አረጋቸው ንስሐ ግቡ አጋንንትን አውጡ የታመሙትን ፈውሱ አላቸው ይሄን ብቻ ነግሮ አለቀቃቸው ሲልካቸው ይሄን ብቻ ልበል ባይ ዘ ወይ ስትሄዱ ብሏቸው ፓክ የሚያደርጉት ነገር ነገራቸው ስትሄዱ ትራቨል ላይት በጣም ቀለል አርጋችሁ ይሄን እንዳትጨምሩ ነበው ለመንገድም ከበትር በቀር እንጀራም ቢሆን ቀረጢትም ቢሆን ማhallቅም በመቀነታቸው ቢሆን እንዳይዙ አዘዛቸው በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያ ተቀመጡ በቃ በእግዚአብሔር ዲፔንድ አድርጉ እሱ በሚሰጣችሁ ነገር ላይ ታመኑ ወጡ ስበኩ ፈውሱ አጋንንት አስወጡ ለመንገዳችሁ ግን በእግዚአብሔር ታመኑ ለሰራተኛው ደሞዙ እንደሚገባው እግዚአብሔር ስለሚያውቅ እና እግዚአብሔር ስለሚጠነቀቅላችሁ በእግዚአብሔር ታመኑና ወጡ ወደምትገቡበት ቤት ስትሄዱ ከተቀበሏችሁ ከዚያ እንዳትወጡ ሌላ የተሻለ ደሞ ቤት ጋብዘኝ ብላችሁ እንዳትሄዱ ከገባችሁ እዛው ቁጭ ሆኑ እንደዚህ የሚያርጉ አገልጋዮች አሉ። እዛ ቁጭ ሆኖ በቃ ለአገልግሎት ሲወጣ ሌላ ምንም ነገር የለውም እንደዚህ ሌላ ምንም ነገር የለውም በጣም በገብሩ መሄድ በጣም አንዱ እንትን ያደረገኝ ነገር ለንግድ አላቀረበው እግዚአብሔር የሰጠውን አገልግሎቱን ጸጋውን እግዚአብሔር የሰጠውን ነገር ሳይቸረችርበት ሄደ ምንም ነገር ከሰው አልፈለገም ስኳር እየቃመ አዳር ጸሎቶችን የተካፈለበትን ቀናቶች አቃለው እና ምንና ምን እናወዳድራለን ያንንና ይሄኛውን ልናወዳድራን እንችልም ምንም አላተረፉም አሁን ለቀብሩ አይደለ ጎፈንድሚ ላይ ተወጣው ምክንያቱም ምንም አላተረፈበትም
لاي بسماي سو يزجاج جلتنا جيال يميلون دسونو يميلو وتو هيدو سبكو نسا سبكو أغانن تاوتو دويان فوسو بغزواشو غن بمنغداشو غن من بغزابير بيتشا تامن بغزابير بيتشا تامن ناسيو اتو امبرم نسو يفلغالو سيو اتو جيتا يادرغ يالو اندراسي بلو نو يلاكاچو يالو اندراسي بلوستي اندراسي يلاكنو እሱ ስራው ሲበዛ ሰውስ ሲቸገሩ አይቶ ስለራራላቸው እሱ ሊቢዞር እንደማይደርስበት ስላወቀ አለማመንም አብሮ ስለሚሄድ ጌታ ምን አረገ ነው ይሄ ነገር መስራት ስላለበት እንደራሴ ሆናችሁ ሂዱ እንደራሴ ሆናችሁ ሂዱ ሁለት በዚ ሁለት በዚያ ሁለት በዛ እንደራሴ ሆናችሁ ሂዱ እንደራሴ ሆናችሁ ስትሄዱ ማለቱ ምን ማለቱ ነው እሱ የሚሰብከው ነገር እንዲሰብኩ ሌላ እንዳይጨምሩ እሱ እንደሚያደርገው በስሙ ድውያንን እንዲፈውሱ በስሙ አጋንንትን እንዲያስወጡ እንደራሴ ሆናችሁ ውጡ ይላቸዋል እንደራሴ ስብከታቸውና ስራቸው ልክ እንደ ኢየሱስ እንዲሆንላቸው ያርግልን በእውነት እግዚአብሔር የሰጠን የላከን ያስቀመጠን በዚህ ምድር የኢየሱስ እንደራሴዎች ሆነን እሱ ቢኖር የሚናገረውን እሱ ቢያደርግ የሚያደርገውን ለማድረግ እግዚአብሔር ኃይልም ስልጣንም የሰጠን ያንን ለማድረግ ነው ከዚያ የወጣው ከክፉ ነው እና ጌታ ትዛዝ ሰጥቷቸው ቁጥር 11 እንደዳችሁ ብታዩት ምን ይላል ከማይቀበሏችሁም ቃላችሁን ከማይሰሙ ሁሉ ከዛ ቤት ወይም ከዛች ከተማ ስትወጡ የግራችሁን ትቢያ አራክፉ እነተም ብላችኋለሁ በፍርድ ቀን ከዛች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል ምንድነው የሚነግራቸው ሁለት ነገር ነው አንደኛ ካልተቀበሏችሁ ተናገሩ ላይቀበሉ እንደሚችሉ ጌታ ያውቃል እሱን ማልተቀበሉትማ ስበኩ ላይ ሰማዋችሁ ይችላሉ ላምኗችሁ ይችላሉ ደማንቺ ማነሽ እንደሚሊሏችሁ አውቃለሁ ግን እስ ኦኬ ቀጥሉ መናገራችሁን ቀጥሉ መስበካችሁን ቀጥሉ ምታደርጉት ነገር ቢኖር ካልሰማዋችሁ ስትወጡ አዋራችሁን የግራችሁን አዋራ አራግፉባችሁ ምንድነው የግራ አዋራ ማራገፍ ማለት አይሁዳውያኖቹ ወደ አህዛብ መንደር ለገበያ ይሄዳሉ ለሆነ ጉዳይ አህዛብ መንደር ይሄዱና ወደ ይሁዳ ምድር አይሁዳውንች ወደሚኖሩበት ቅድስት አገር ሲመለሱ ከአህዛብ መንደር ያመጡትን አዋራ እዛው እንዲቀር ያራግፋሉ ምክንያቱም ይሄኛው የተቀደሰ አገር ነው ያራግፋሉ እና አራግፈው ነው የሚመጡት በሌላ ነገር ማለት ካልሰማችሁ እንደ አህዛቡ ነው የሚሆኑት ውጭ እንዳለው ከፌዝ ኮሚኒቲ ውጭ እንዳለው ነው የተረገሙ የሚሆኑት ካልሰማችሁ አዋራችሁን አራክፉባቸው ለነሱ በፍርድ ቀን ከሰዶምና ገሞራ ይልቅ ፍርድ የሚሸከሙ ይሆናሉ የፍርድ ቀን አለ ማለት ነው ስለዚህ የፍርድ ቀን ስላለ በፍርድ ቀን ሁሉ ስለሚለይ እናንተ ቢሰሙም ተናገሩ ባይሰሙም ተናገሩ ቢቀበሉም ተናገሩ ባይቀበሉም ተናገሩ እናንተ ስበኩ እናንተ ሂዱ ማድረግ የሚገባችሁን አድርጉ አላችሁ ምክንያቱም እሱን እንዳልተቀበሉት እነሱም እንደማይቀበሉ ስለሚያውቁ ዝም ሊያሰኙ ወንጌልን ዝም ለማሰኘት ይቻለም አሁን ማታደርገው ምን ነገር አለ? ተመፈታ አትናገርም? ስራ ቦታ አትናገርም? ፐብሊክ ቦታ ላይ አትናገርም? የትም ቦታ እንዳትናገር አድርጋ ዓለም ልታስቀምጥ ማታደርገው ነገር የላትም። ጌታ ግን ያለው ቢሰሙም ባይሰሙም ስብከት ይከተላል። ምስክርነት ይከተላል። ማቴዎስ ምዕራፍ 10 ላይ ቁጥር 1 እና 7 እስከ 42 ለምብላችሁ ቁጥር 7 ላይ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ ድውያኖችን ፈውሱ ሙታንን አስነሱ ለምጻሞችን አንጹ አጋንንትን አውጡ በከንቱ ተቀበላችሁ በዋጋ ሽጡ ነው የሚለው በከንቱ ተቀበላችሁ በከንቱ ስጡ ምን ማለት ነው በነጻ አገኛችሁትን በነጻ ስጡ በነሱ በነገብሩ ዘመን የነበሩ እግዚአብሔር ተጠቀምባቸው ሰዎች ሽጣውት ቢሆን ኖሮ ምንም ሳላጋነን ሁለት ሁለት አውሮፕላን ኖራቸው ነበር ብዙ ያተርፉ ነበር በጣም ብዙ
ምክንያቱም በዚያ በፊት ለፊታቸው ይሆን የነበረው ነገር በአይን የሚታይ ነገር ነው በአይን የሚታይ እስርቤት አስገብቷቸው እስርቤት የነበረው ሰው ተፈውሶ እስርቤት ውስጥ የጌታ ወንጌል በኃይል ተሰብኮ ማለት ነው ከተማ ውስጥ ገብተው መኪና የተሳፈሩበት መኪና ላይ ጣራ ላይ ወጥተው ማንንም ሰው ፈቃድ ሳይጠይቁ ጥሩምባቸውን አንስተው ስለ ኢየሱስ ወንጌል ገበያ ላይ ይናገሩ ነበር በድንጋይ ያወርዷቸው ነበር ያባረሯቸው ነበር ያን ያድርጉት ነበር እግዚአብሔር በእጃቸው ብዙ ምልክትና ተአምራት ያደርግ ነበር የጸጋ ስጦታዎችን መጽሐፍ ገብርኤል ሲጽፍልን እያንዳንዱን ነገር እግዚአብሔር በእጁ የሰራው ነገር ባጠገቡ ካሉት ወንድሞቹ እና እህቶቹ መካከል ሲያደርግ ያየው ነገር ነው የሚነግራችሁ የሚያስደንቅ ነገር ነው ግን በነጻ እንደተቀበሉት በነጻ ሰጣው ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ቀረጥስ ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታገኙ ለሰራተኛው ምግቡ ይገባዋልና God is fair እነሆ እኔ እንደ በጎች በተክሏች መካከል ልካችኋለሁ ስለዚህ እንደ ባብ ልባሞች እንደርግብ የዋሆች ሆኑ ይነግራችኋል እናንተ በጎች ናችሁ የእግዚአብሔር በጎች ናችሁ የምትላኩት ግን ወደ ሌሎች በጎች አይደለም ወደ ተኩላዎቹ ነው የምትላኩት በዚያ መካከለ የምለካችሁ ብሎ ነው ያላችሁ የማይቀበሏቸው እንደሚኖሩ ስለሚያውቅ እና ጌታ የሚለው ምንድነው እመኑ እንዳትጨነቁ ተልእኮው ግን መቀጠል አለበት ዝም አይባልም ዋጋ ያስከፍላል ዋጋው የሚያስከፍለው የሚጠይቀው ነገር ተከፍሎ የእግዚአብሔር ሥራ ግን ይቀጥላል ምን ጊዜም የእግዚአብሔርን ሐሳብ ለመታዘዝ በመድር ላይ سنፈልግ سنታዘዝ በመድር ላይ ያለ ሌላ ገዢ ያለ ሌላ ጨለማ ያለ ሌላ መንግስት ያለው አለቃ አለ እሱን እናስቆጣለን ሥራው ግን ይቀጥላል ቁጥር 12 እና 13 እና ይሁት ማርቆስ ቁጥር 12 እና 13 ምዕራፍ 6 ማለት ነው ወጣውም ንስሐ እንዲገቡ ምን አረጉ ሰበኩ ብዙ አጋንንትንም አወጡ ብዙ ድውዮችንም ዘይት እየቀቡ ሸጡላቸው ፈወሷቸው ነው የሚለው እና ጥያቄ አሁንኛ ጥያቄ ነው ያለው አላምንም አሉን ቤተሰብ መካከል ስንናገር ለጓደኞቻችን ስንናገር አያምኑም ስራ ቦታ ስንናገር አያምኑም ስላላመኑ አናቆምም እንቀጥላለን እንጂ ክፍሉ ጌታ የሚለው እሱ ነው ስላላመኑትም የገዛ ቤተሰቦቹ ወዳጆቹ ዘመዶቹ አልተቀበሉትም ማን ነው ይሄ ብለው አሉት ስለዚህ ጌታ ሳያቆም እነዚህን የርሱ የሆኑትን አሰልፏቸው ትእዛዝ ሰጥቷቸው ስልጣን ሰጥቷቸው እንደራስ የሆናችሁ ቀጥሉ አይቀበሏችሁም ባይቀበሏችሁም ሂዱ ስበኩ ብሎ ላካቸው ወደ ሶስተኛው እንሄዳለን ተቃውሞ የገጠመው ሰባኪ ምሳሌ ነው አሁን የሚያቀርብልን ከምራፍ 6 ከቁጥር 14 እስከ 29 ድረስ አንዴ እናንብበው ቁጥር 14 ስሙም ተገልጧልና ንጉሱ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስተዋል ስለዚህ ኃይል በእርሱ ይደረጋል አለ ሌሎችም ኤልያስ ነው አሉ ሌሎችም ከነቢያት እንደ አንዱ ነብይ ነው አሉ ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው እርሱ ከሙታን ተነስተዋል አለ ሄሮድስ የወንድሙን የፊሊጶስን ሚስት ሄሮዲያዳን አግብቶ ነበርና በርሷ ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር ዮሐንስ ሄሮድስን የወንድምህ ሚስት ለአንተ ልትሆን አልተፈቀደም ይለው ነበርና ሄሮዲያዳ ግን ተቃውማ ልትገለው ትፈልግ ነበር አልቻለችም ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አይቶ አውቆ ይፈራውና ይጠባበቀው ነበር እርሱንም ሰምቶ በብዙ ነገር ያመነታ ነበር በደስታም ይሰማው ነበር ይበቃናል ይሄ ሄሮድስ ታላቁ ንጉስ ሄሮድስ የሚባለው አይደለም ስመ ሞክሼ ስለሆነ ግራንድ አጋባን ይሄ ሄሮድስ አንቲፓስ የሚባለው ነው ማርቆስ ነው ንጉስ ብሎ የሚጠራው እንጂ ንጉስ የሚለው ማረግ በትክክል በታሪኩ ፈልጎት አላገኘውም አልተሰጠውም መጨረሻ ላይም ከዙፋኑ እንዲወርድ የተደረገበት ምክንያት እሱ ነው ሆኖ ታሪኩ ያለው ታሪኩ ጭብጥ ምንድነው ይሄ ሰው የራሱን ሚስት ፈቷል የፈታበት ምክንያት የወንድሙን ሚስት ለመውሰድ ነው የወንድሙን ሚስት ፈቶ ሄሮዲያዳ ትባላለች እሷን ባገባ ጊዜ ዮሐንስ መጥምቁ ተቃወመው
ممكناتون بجزاير قال إيه يتكلك كلا نجار سلهونة زلابوان مرافع راس من تلاتة جنيو تعلقشو بالصادم وهم كذا كون دمو نتقوي أمد تهدمو كسوام غارا يسقى يدم جنيو نتعلقشو سلهونو زمر بمعجباتهم مستون فتو يوندمون مست بموسدوم النزول نجاروش جار تدم أمره كليلا كفاتو جار تدم أمره يوهانس كت على نجقر تناجرو دمسون أسمتهم توقع الله يوهانس في النجار من موره هالعلم سيسب كم قا نسالي جوي ممتوتن أنان تيفون يتري جوتش يالنا ميتارشوا نساقو كعبباشو بدهم بنساقو يالنا بدهم من النجارو وتدروش من النار قبلوسيلو سواء تسجنو كويلا شوال كرت سب سابيو تشون كم يجيبوا بلا كسب كسواء تزرفونا برميلاشوا هاي لينيانو لد كده هوابيت اسكن نجوسو بيدرس يمسما دمس ينبرو عجل جاي نبر أنا هيروس لذي نيفراو نبر صادق أنا كدوس صندوق نسلميه هيروس نجوسو يفراو نبر إخبار بونا تيستان يتفرو يمفرو عجل جاي وتشن إخبار تيستان أنا يفراو نبر يتبابك أم نبر السنم سمتو ببزون أجر يعمل التنبر يثو كفوس راون نساقب تو يوتا ويس بزهوس أنتو يدوا يام إيمان يامن التنبر جني من نجارو يمسرش قال دعمو خليل أصلا ميسامو عين السلال نبر بدرس تاي سماو نبر تازوبا ينور بتم عند ذهنت حيلين يا نبي نبر إخبار مكاك كلا شواس كمتا سو عند ميبلا أصلما يبلا كن سومي قبائل فلقم يبرهم بتنبر ميبلا قوداي نجار يلا بس نبر ميملا لسه بمدرة بدانة برمي نورو ينسون نورو مشاماونا غريلوم لكزابير قد دا يمتاسو كزابير بنبيات اسكدمون دا تناغرو بتنبيت يمتاسو سلنبرا كعالم منم نغر سايوس يسامعي نغر يتناغر يجوه ينبرا دمس نبرا يعنين عين السو نبرا هيرور سياغينيو النهي سو من نبرا تلو كسراو هزبو لغيتا ليسوس مازدقا جتر من؟ كاني ميبلت كهلا يميمت عايش أما أنت أفرن قلفت عاي ما يجبا تلاك السوي متال إني بوهاتم كشوالو سكن بمنفس كل شيء تم كشوالي جاله سلي يسوع سمين نجار دمسنو إهنن ملوك تنجر كل سؤال نبرة ميميمنو ما أبلو نبرو ما يقبلو نبرو كان نسو عند هيرورس نامت أنا ينجرنا نجوس ختك أومو نجوس يتوام بكيم تنساش بيت ترو أقعد أمي أغني شاندكان سو يبرز ديون بمية كبر بتكن لجو ستزف الناس الدنس اللت لمني يمتفلق يون نجار يمتفل يمنجس تكلية عن قام بيون على يمنجس تكلية عن نجار أشلاء مستطاعي أشلاء مكرياتو جنا راسو نجوس علونا تباكي بتشانه يبناي تباكي بني أوفر فارق كان سو بزوس لمين نجار يفلق شون على يفلق شون على نالجوس راسو سوند سيت إكسلر سماج غرولات روت أنطوا غيره يفلك شو نلاله هي سوي يملي تيجي يوهانس أنغت بيو ليش تقدم ينطوا ليجنش يالتبالو شو نجامبرا يوهانس أنغت بسهان هو نستطيع سويه كخزابيريلك كم يعو كخزابيريلك في اللي في تعلو سووتش أنت علينا ما تبكي إن دايلوت فرتو يلو إنت فرتو أبيت يلو إنت سنت نجارس درجنا المسألة سنت نجارس درجنا نبقى فرتو سولاك ملابه لوالو هيدو انغتن قرطو بسان اركو امطال يا 12 تامت ليج انت ارغانو يسو انغت بسان متتقبلو يا غان انت قالو نبستقر انا تقبلا بقالنا تو سطتشات ليتا يسوس ينسما بقى سي سما ጊዜ ተናገረውን ላንብብላችሁ ማቴዎስ ወንጌል ምዕራፍ 11 ላይ ታገኙታላችሁ ዮሐንስ እንደሞተ በሰማ ጊዜ ጌታ የተናገረውን ነገር ብናነበው ጥሩ ነው ዮሐንስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ እናንብብ ጌታ ይሄን በሚሰማው ጊዜ ወደ ምድረ በዳ እንደወጣ እግዚአብሔር ቃል ይነግረናል ስለሱ ጌታ ኢየሱስ ከተናገረው ነገር ነው አማን በመፈልገው النزيام سيهدو يسوس لهزبو سلي يوحنس لنناقر جمرا كي يوحنس تلكو متو سوشي سيمال لسو مالتنو اندهم مالي ملتاي ودا مدربة دا وطاچو نفاسي مي وزاوزاون شمبكون ملتاي وطاچو كاچن لبس يلبس ساون ملتاي وطاچو انهو كاچن لبس يلبسو بنقستات بيت عالو ويس ملتا
ተከታይ ወጣችሁ ምክንያቱም ህዝቡን ወደ ዮሐንስ ይሄድ ይጠመቅ ስለነበረ ነብይ ነው አሁን እላችኋለሁ ከነብይ የሚበልጥ ብሎ መሰከረለት እነሆ መንገድህን በፊትህ የሚጠርግ መልእክተኛን በፊትህ ልካለው ተብሎ ተጻፈለት ይህ ነውና እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ ይናገራል ይበቃና እንዲህ አይነት በጣም የከበረ ሰው ነበር እግዚአብሔር ይላከው አላመኑትም እሱ አላመኑኝም ብሎ ግን አላቆመም ይጮሃል ይጮሃል ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ የሚባል ከእግዚአብሔር የተላከ ሰው እንደሚለው የህዝቡን ልብ ይመልስ እንደነበር ሉቃስ 3 እንደሚናገረው ሳዳላ ወንጌልን ስብከት ለትንሹም ለትልቁም ይሰብክ እንደነበረው ያ ሰው የሄደው አንገቱ ተቆርጦ ነው በነምስም የሄደው አንገቱ ተቆርጦ ነው ያገለገለበት ሲዝኑ ምናልባት 6 ወር ተኩል ነው ከጌታ ጋር ልዩነታቸው 6 ወር ስለሆነ 6 ወር ተኩል እሱ አገልግሎት እንደጀመረ ወዳው ጌታ ከ6 ወር በኋላ አገልግሎት ሲጀምራል የወጣበት ጊዜ 6 ወር ተኩል ገደማ ነው ዮሐንስ ወንጌል እንደሚናገረው ደግሞ በእጁ ምንም ታምር አልተደረገም ይናገራል ይናገራል በእጁ እንኳን ታምር ሳይደረግ ይናገራል ይሰብካል ንስሐ ግቡ ይላል በእጁ ምንም ሳይደረግ ለእግዚአብሔር ቃል ጨክኖ እግዚአብሔርን ቃል እየተናገረ የሚጠላው ሰውና ሚስቱ አግኝተውት አንገቱ እንዲቆረጥ ተደረገ ምሳሌነቱ ምንድነው መናገር አይቆም ኢየሱስ ያድናል ብሎ መጮህ አይቆም ወንጌል ይሰራል ብሎ መናገር አይቆም ቢያምኑም ባያምኑም ሊናገሩት የሚገባ ነገር ነው ቃሉን ስበክ በጊዜውም አለጊዜውም ተብሎ እንደተጻፈ የእግዚአብሔር ቃል በሚመችም በማይመችም ህዝብና ጊዜ መካከል ይነገራል እና ራሱ ጌታችን ኢየሱስ ክርስቶስ እኮ አሁን እንዲ ምሳሌ ነው ትልቅ ምሳሌያችን ጌታ ኢየሱስ ነው ጌታ ኢየሱስ ሲናገር ሲሰብክ ኢየሱስ 3 አመት ተኩል ገደማ ነው ሲሰብክ ሲናገር ሲሰብክ ሲናገር አላመኑትም እነዚህ ሲቃወሙት የነበሩት ፈሪሳውያንና ሰዱቃውያን አቂመው መንገድ ፈልገው ክስ መስረቻ አጣጥንተው ቢያጡ ያሰት ምስክር አቅርበው ሄሮድስ ጋር መጡት ይሄ ሄሮድስ ያሁኑ ሄሮድስ ዛሬ ያነበብንላችሁ ሉቃስ 23 ላይ እንደዚህ ላከ ሄሮድስ ጋር ፊት ለፊት ተገናኙ ዮሐንስን አንገት ቆርጦ ይለ ለነገሩ ሲጀምረው ዛሬ እንዳነበብነው አረ ስሙ ተገልጧል የኢየሱስ ስም በጣም ገኗል ሲሉት ምን ያረጋል እንዲያረጋል እንደዚህማ ከሆነ እኔ አንገቱን አስቆረጥኩት ዮሐንስ ነው የመጣው በቃ እንዳንደኛው ቁርጤን ንገሩኝ ዮሐንስ ነው የመጣው ይላል ምክንያቱም ምን ያረጋል ብለው ሲሉት የታመመ ይድናል አጋንንት ያለበት ይወጣል ንስሐ ግቡ ይያል የሰብካል በጣም ደፋር ነው በጣም ይናገራል ብለው ሲነግሩት ይሄ ሁሉ ተደርጎበታል ሰዎቹ አይ ከድሮ ነብይ አንዱ ይሆናል ሲሉት ኖ ኤልያስ ይሆናል ኖ ይሄ ማን ያውቃለው ራሴ አንገቱን ያስቆረጥኩት ዮሐንስ ነው አይገርምም የሰው አንገት ቆርጦ ሰው አይተኛም ማለት ነው አይተኛም ይጮሃል ደም ይጮሃል ህሊናውስ ይጮሃል ብዙ ተመንግስተኝቶ ሊሆን ይችላል ግን የገደለው ሰው ደም ግን ይጮሃል ለዚህ ነው ለመሪዎቻችን መጸለይ ያለብን በግፍ በሚያስተዳድሩበት ጊዜ የሚጮህ ድምጽ አለ እና ይሄ ሰውዬ አንድ ቀን ኢየሱስን ፊት ለፊት አገኘው ያውም ተይዞ እሱ በስልጣን መንበሩ ላይ ተቀምጦ የሚፈልገው ኢየሱስ ደግሞ ታች በሰንሰለት ሆኖ ቀረበለት ሉቃስ 23 እንደዚህ ይላል ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው ዋው በጣም ደስ አለው ዮሐንስ አይደለም ለካ ግን ደግሞ ይሄኛው ታምረኛው ደግሞ ሌላውን አገኘው ፊት ለፊት ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና እንዴት ያገኘው እንደ ዘኪዮስ ሄዶ ዛፍ ላይ እንዳይወጣ ንጉስ ነው 12 አመት ደሚፈሳት ነርበሴ ተሽክልኩ ሄዶ የልብሱን ጫፍ እንዳይነካ ጤና አለኝ ነው የሚለው ምን ቸገረኝ ብሎ ነው እሱን ፍለጋ የሚወጣው አሁን እሱ መጣለት ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር እንዶ በቃ ይመኝ ነበር ታምር ሲያደርግ ሊያይ በብዙ ቃልም ጠየቀው ፕሊስ just አንድ ዲዳማ ናገር አንድ ምሉ አንዱን አጋን ታስጫው ታስጣውም እንዴ አሁን ምን አለ ታስጣው ወተው ምክንያቱም እሱ በዙፋን ላይ ነው ተቀመጠው ያኛው እዛ ታስሮ ነው ያለው ቢለምነው እንደሚያደርግ ስለመሰለው ፌቨር እንዲያገኝለት በቃ ለመነው አብዙቶ ጠየቀው በብዙ ቃል ጠየቀው እሱ ግን አንድስ እንኳን አልመለሰለት አንድስ እንኳን
لما يمن قال له على ما من تاتش بياغينيو زفال لا بياغينيو يسوس ستنا سو هلي نون كادن الدنة هلي نون بغزابير فرات كاليازو كاتنا كرو هلي نون كالاس دنقتو لنسا كالامتو زمانو من بيلمنو عصنطو بيلمنو المنسا የሚሰማው ድምጽ የካህናት አለቆቹ ስቀለው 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 የሚሉት ነገር ብቻ ነው ያለው ሄሮድስ መጨረሻ ላይ የራሱ ወሰነ ያው የሞተ ህሊና የሚያደርገው እና ያደረገው ዘበተበት ናቀው የጌጥ ልብስ አልብሶ ያሾፈበት ወደ ጲላጦስ ሰደደው ይላል ኢየሱስ ያደረገው ነገር ምንድነው? እስከ ሞት ድረስ አባቱ ለላከው ተልእኮ እስከ ሞት ድረስ ነው ሄደው። አይጣልም እግዚአብሔር የሰጠን ተልእኮ እግዚአብሔር የሰጠን አደራ ይሄ የወንጌሉ ስብከት አይጣልም። እስከ ሞት ድረስ ነው የሚከደው ጌታም ያደረገው እሱን ነው። ስራው ይቀጥላል በሉ ሲጮክብላችሁ። ጮክብሉና ስራው ይቀጥላል በሉ። ስለ ኢየሱስ መናገር ይቀጥላል ወንጌሉን መስበክ ይቀጥላል ዓለማመን ባለበት ክፉ ዘመንም እንኳን ቢሆን የእግዚአብሔር እውነት ይነገራል ማጠቃለያ ለናገርና እንጸልያለን ሰዎች እውነትን ማወቅ ኢየሱስን ማወቅ የሚችሉት በሰው መንገድ በራሳቸው መንገድ ሳይሆን ማንነቱን ሊገልጥ እግዚአብሔር በወደደበት መንገድ ሲሆን ብቻ ነው እነዚያ ወገኖቹ ወደ እነርሱ መጥቶ የገዛ ወገኖቹ አልተቀበሉትም ለተቀበሉት ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን እንደሰጣቸው ቃሉ ይናገራል። ምክንያቱም እግዚአብሔር በስብከት ሞኝነት የሚያምኑትን ነው የሚቀበለው። ዛሬ በዚህ ጉባኤ መካከል ወይም በሩቅ ሆናችሁ ይሄን የእግዚአብሔርን ቃል የምትሰሙኝ ወገኖቼ በጌታ ፍቅር እንለምናችሁ የሰማችሁት የእግዚአብሔር ወንጌል የእግዚአብሔር መልእክት ነው ወደ እያንዳንዳችሁ በደረሰ ጊዜ በሞኝነት ብትቀበሉት ይሄን ስብከት በሞኝነት በእግዚአብሔር ቃል ነው ብላችሁ ብትወስዱት ትድኑበታላችሁ። የእግዚአብሔር ልጆች የሞሆኑን ከእግዚአብሔር ቤተሰብ ጋር የመቀላቀልን ስልጣን ተቀበሉበታላችሁ። ጌታ ኢየሱስ ብዙ ጉድለት ቢኖራቸውም እንኳን የሰለጠኑ ሰዎችን አይደለም ጌታ ያላከው። ላስት ፍራይዴ ወንድማችን ዘለቀ የሚገርም ነገር ተናግሯል። ጌታ ሪስክ ወሰደ አለ። ኢየሱስ ሪስክ ነው የወሰደው። እውነት ነው። እነዚህ ከሱ ጋር ይያሉ እምነት ጎደላችሁ የሚባሉትን ደቀመዛሙርቱን አሁን ለየብቻቸው ሁለት ሁለት አድርጎ ላካቸው። ብዙ ጉድለት የነበራቸውን እነዛን መልእክት ሰጣቸው ስልጣን ሰጥቶ ላካቸው። ኦል የሚፈልግባቸው በታዛዥነት መሄድ ብቻ ነው። በታዛዥነት ሲሄዱ ፍሬያቸውን አዩ ውጤታማ ሆኑ። ንስሐ ሰበኩ አጋንንትን አወጡ ድውያንን ፈወሱ። የእግዚአብሔር ኃይል በድካማቸው ተገለጠ። ክብር ለእግዚአብሔር ይሁን። የሰው ኃይልና ብርታት ሳይሆን የእግዚአብሔርን ሥራ የሚሰራው ሰው ሲታዘዝ የእግዚአብሔር ሥራ የሚሰራው በእግዚአብሔር ኃይል ነው። በእግዚአብሔር ብርታት ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ለመታዘዝ እግዚአብሔር ይርዳን። በእምነት ለመታዘዝ በእምነት ለመራመድ እግዚአብሔር ያለውን ቃል ይዘን ልፍ ለማለት እግዚአብሔር ይርዳን። ሥራውን የሚሰራው ውጤቱን የምናመጣው የምናገኘው በመታዘዛችን ይሆናል። በመጨረሻ ስኬትን የምናየው እንዴት ነው? ስኬት ማለት ምን ማለት ነው? ስኬት ሚለካበት ነገር ዘንድሮ አገልግሎቶችን በጣም ፈተና ውስጥ አርጓቸዋል። በጣም ሲባል ነው የሰማሁት። የባፕቲስት ሰባኪዎች ፈረንጆቹ ናቸው አበሾችን ይጨፍርዶን አላቀም። የባፕቲስት ሰባኪዎች ሲገናኙ አይ ቲንክ ያስኛንም ይጨምራል መሰለኝ ቶሎ ብሎ አንደኛው ፓስተር ወይም ሰባኪ ስንት ሰው አለ እናንተ ቸርች ብሎ መጠየቅ አለበት። ምክንያቱም የሱን ከነገረው አንተስ ብሎ ሲጠይቀው ቀላል ነው ከዛው በኋላ ጨምር አርጎ ነው የሚነግረው። ምንድነው የሚጨምረው? የልጆቹን ከሱም ካልሞላ የሞቱትንም። ምክንያቱም ስኬት የሚለካው በእንደዚህ አይነት መንገድ ስለሆነ በሰው ግን በወንጌል በእግዚአብሔር ፊት ስኬታችን የምንለካው እንዴት ነው? ሰብከን ብዙዎች ባያምኑስ? ሰብከን ባይቀበሉስ? ወይም ጭራሹ ውጣልን ብለው እንደ ኢየሱስ ቢያባርሩስ? የሚጠይቀን ዋጋ ህይወታችንና ቢሆንስ? ይህንንም እንኳን ህይወታችንን ሰጥተን ሰዎች ባያደንቁልንስ? እና መጨረሻ ላይ ተሳካለት ነው የሚባለው እንደ አይነቱ ሰው
لوك باولوس من الدالة بزيك على الجرس اللاج باولوس سلسة كيت سنجر ولتيا كورنثوس مرافرات كسر عندس كسر سوست لاي ميكر من نجرين نجران اسكزي سادرس ان الروالن ان ليترالي نوني موسلو ان التمالن ان الراقوتالن ان الجوسمالن ان الكراتتالن بجزا جاشن يسران ان دكمالن ان دين نزينا شون ده هواريتوشو سيسادبون ان مرق اللن سياسادرون ان التاقس اللن كفوسي ناقرون ان مالد اللن اسكاون درس يالم تراغي يهولوم قدف هنا نالبون ان ناقر if this is a kid من يفلقوال جن زاري ماركوس ميلن اندسون ان دي من قوان بيهون وانجيني سبقال سلي يسوسي ناقرال سرايك اتلال سرايك اتلال